መነሻ ዋና ሳሙና ኮሮና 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 ተዘጋጅቶልሻ ዋና ሳሙና ከቫይረስ ለመዳን ለጤና እንዲበጅ ፊታችሁን አትንኩ ታጠበች ነገ ተባብሶ ከምንጨናነቅ ተጎድን ማር መመሪያው ይተበል ኮሮና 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 ተዘጋጅቶልሻ ዋና ሳሙና በየደረስንበት በያንዳንዱ በር እጅን በመታጠብ እንተባበር በደንብ ከታጠብን እጅን በሳሙና ሀገራችን ምድር ይጠፋል ኮሮና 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 ተዘጋጅቶልሻል ዋና ሳሙና ሳልና ማስነጠስ መኖሩን ካወቁ ቢያንስ ለሁለት ሜትር ከስፍራው ይራቁ ለጤና ፎን አራት ሜትር ነው ማይን በጥሞና መፍትሄ ቀላል ነው ደሞ ለኮረና ባሉባልታ ወሬ ብዙ አትደናገር ከባለሙያ ነው የሚገኝ ቁም ነገር ኮሮና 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 ተዘጋጅቶልሻል ዋና ሳሙና ህፃናት ወጣቶች ማማና ፓፓ ኮሮና እድሜ ምርትን ሁሉም ሲገባ ወገንን አስተውል ተዋን ዘናጋ ካልተጠነቀቅን ያስከፍላል ዋጋ ኮሮና ኮሮና